በኢትዮጵያ ስለ ማዕድናት ፍለጋ ሲታሰብ አያሌ ዓመታትን ወደ ኋላ ተመልሰን እንድንመዝ አድርጎናል። ስለ ማዕድን ፍለጋ በቀዳማዊ ኃይለ ሥላሴ ዘመነ መንግሥት ከ1955 እስከ 1959 ዓመተ ምሕረት የአንደኛና የሁለተኛ የአምስት ዓመት እቅድ ተብሎ በተዘጋጀው ሰነድ ውስጥ በማዕድን ሀብት ላይ ሰፋ ያለ ምርመራ እንደሚያስፈልግ ሰፍሯል። የነዚህ የሁለት አስርት ዓመታት የምርመራ እቅድ የተዘጋጀበት ምክንያት ከዚህ በፊት የሀገሪቱን የማዕድን ሀብት የሚያመላክት በቂ ምርመራ እንዳልተደረገ በመገንዘብ ነበር። ይህ ሐሳቤ ደግሞ የማዕድናት ፍለጋ ሥራ በሀገሪቱ ውስጥ ለሚስፋፉ ኢንዱስትሪዎች አገልግሎትና እንዲሁም በዓለም ተፈላጊነት ያላቸውን ማዕድናት የማውጣት ሥራ እንዲጀምር ነበር። በእነዚህ ጊዜያት ሲጠና የነበረው የጥናት ዳርቻ ፕሪካምቤሪያን የተባለው ጥንታዊ አለት እስከሚገኝበት ድረስ በጥልቀት ምርመራ በማካሄድ የወርቅና የፕላቲኒየም ማዕድን ለማግኘት ከማስቻሉም በላይ መሰረታዊ የሆኑትን እንደ ብረትና መዳብ የመሳሰሉትን ማዕድናት ለማውጣት ጭምር ታስቦ ነበር ጥናቱ የተከናወነው። ዘገባችን ጸጋ ረክሶ ችግር ወደ ከበረበት አካባቢ ይወስደናል። ወደ ዋግ ኽምራ። ዋግ ከፍተኛ የማዕድን ክምችት እንዳላት በስማበሎ ብቻ ሳይሆን በተጨባጭ የተረጋገጠ መሆኑን በዘርፉ የተጠኑ ሰነዶች ያስረዳሉ። የዘገባችን ጭብጥ የሆነው ብረት ንጥረ ነገር ሲታሰብም ከ11 በላይ የማዕድን ፍለጋ ፈቃድ ያላቸው ባለሀብቶች ተሰማርተውበት ነበር። ዋግን የብረት ማዕድን ለመዳሰስ መዳረሻችን ጋዝጊብላ ወረዳ አድርገናል። ጋዝጊብላ በዋግ ምድር በርካታ በክርሰ ምድር ተመራማሪዎች የብረት ንጥረ ነገር እንዳለባቸው ከተረጋገጡት ወረዳዎች ውስጥ አልተካተተም። ነገር ግን በዋግ ምድር ብረት ማዕድን የሌለበት አካባቢ እንደሌለ የሚሞግቱ አዛውንት አጋጠሙን። ጌታ የሚባል አካባቢ ካለው ካቶ ጌታሁን መንግስቱ ቤት ጎራልን። ዋግ ኽምራ ብሔረሰብ አስተዳደር ጋዝጊብላ ወረዳ ልዩ ቦታ ቄታ ቂርቆስ የሚባል አካባቢ ተገኝተናል። ይሄ ከተለያዩ ቦታዎች የመጣ ድንጋይ ነው የምታዩት። አሁን ይሄ የድንጋይ አሁን የምናየው ድንጋይ ነው። ወደኋላው ሌላ ልናይ፣ አሁን ድንጋይ ነው የምናየው። ይሄ ድንጋይ መጣ፣ ከመጣበት ተከሰከሰ። ይሄ ደግሞ የምታዩት ይሄ ጉድጓድ ነው። የአንድ ወናፍ በይ ገብቷል፣ አንድ ወናፍ በይ ተሰልፏል። ሁለት በሬዎች ተሰልፈውበታል። አሁን ወደ የት ነው የምንሄደው? ክሰል እንጀምራለን። ክሰል አጉ ይሄ ነው። ቆይ
አዩ አቶ ጌታሁን ያሳዩን ነገር ተአምር ሆነብን። ዲንጋዩን ያለ ኬሚካልና ያለ ዲንጋይ ክሰል እንደ ቀብ ያቀለጡት ችግር ብልሃት ያስተምራል እንዲሉ በ1977 ዓመተ ምህረት በወሎ ክፍለ ሀገር አካባቢ በተከሰተው ድርቅ ባርሶ አደሩ ማጀት ምንም ርሾ ሲጠፋ ቁጭት ሲመዘምዛቸው የችግር መውጫ በሩን የጠቆሙ ነበር። በ1977 ኮረም በርዳታው ጊዜ አጋጣሚ 100 ሰው 20 ሰው 10 ሰው 3 ሰው ሲሞት ያዘነ መቀበር እንጂ ያንን ያላል 100 ሰው ግን በአንድ ቀን ሞተ። የዛን ጊዜ ሁላችንም አዘነ። ለሁለት ቀን ያህል በየሶስቱ ወረዳ አልተገናኘንም። ጣን ከባድ አዘን ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ መላደርግ አለፍኳቸው ትቼ ሶስተኛው ቀን ተሰበሰብን። ምን ይደረግ? እርዳታው እንዴት ይጨምር? እርዳታው እንዴት ይፍጠን? እንደገና ደግሞ ሌላስ ምን አጋጣሚ ነው? በቃ ከእንግዲህ ይሄ ሞት ይሄን ያስከተለ እራብ ይሄን ያስከተለ ከመዳን ጨምሮ ተነጋገርን። በመካከል አንድ ነገር ያነሳሁት እንደሆነ ራቡ ያስከተለውን አይተናል። የኢትዮጵያ መንግስትም በየአጉራቱ በየአፍሪካው አለ በተባለው ሊረዱ በሚገባቸው ሁሉ ልመናውን አላቋረጠም። ግን አንድ ከኛ አንድ ማስተዋወስ የሚገባን ነገር ከኛ አንድ ነገር አለ። በሀገራችንስ አንድ የሚረዳን ሀብት ብንፈልግ የሚረዱን ሰዎች እኮ ትንሽ የሚሰጡትን ደግሞ በርከት አድርገው ሊሰጡን ይችላል። ምንድን ነው አለ ማዕደን ንፈልግ። የትኛው ጂኦሎጂስት የትኛው ሙያ የትኛውን ትንቆይቶን ነው ማዕደን ምንፈልገው የሚል ተነሳ። ምንድን ነው የምትሉት? አብርሃም ሊንከን ከየትኛው ዩኒቨርሲቲና ኮሌጅ ተምሮ ነው ዛሬ ዓለምን ባለቤት ያደረገው? አሁን ነው ፌሮ የመጣ እንጂ ማለት ነው አባቶቻችን ሲጠቀሙ የነበሩት ማለት ነው ከዚህ ተሰርቶ ነው። ከሌላ ፌሮ አይመጣም። አባቶቻችን አያቶቻችን ሲሰሩ የነበሩት ከዚህ ተሰርቶ ነው እንጂ ፌሮ አይታወቅም። እና ሲሰራ የኖረውን ቦታውንም አሁን ያሳየው ሲያቀልጡት የኖረውን ቦታውን ለራሱ አለው። እና ደፍረን ወደ ውስጥ ብረቱን አገኘው። ግን ይሄን የሚያውቁት እነሱ ባለሙያዎች ብቻ ነው። ብረቱን ደግሞ ከዚሁ ከአፈር ለየት ካለ የድንጋይ መሰል ብረት ነው ማለት ነው። ዝም ብሎ አንዳንዶቹ እንዲያውም ሲመቻቸው ያ ጭንጫ ገር ምንድነው የሚሉት አለ። እስኪ እድሜ ስጣቸውና ይሄ ጭንጫ የሚያመርተውን ምርት እንዲያዩ እኔም እነሱም እድሜ ሰጥቶን እንየው ነው። አባቴ ሲጀመር ጀምሮ የብረት ማዕድን አለ እያለ የብረት እንትን አለ እያለ በየቦታው አፈሮችን ሆነ ምኖችን ሆነ ያደርግ። ግን በደርግ መንግስት ሰዓት ግን በዛን ጊዜ ግን ያንን ብረት አፈሩን አውጥቶ አቅልቶ እንደ ጫው አለ እንደውም የእህቴ ባል ጋር ሆኖ ከጫውና ከዚህ መሬት አቅ ወስደው አውጥተው ብረት ሆኗል። ይህን መሰራው ራሴ ነው። በቃ ይህንም መቀርጸው ራሴ ነው። ይህን ብቻው የነበረን ይህን ቀርጽ እንዲያድርጌ ራሴ ነው መቀርጽ። ስለዚህ ክላሽ ትሰራለህ? ክላሽ አንድ ግራ አድርጋለሁ። ይሄ ያው የቀጠቀጥ ብረት አሁን ስታየት የመሰለኝ ምን የወደቀ ብረት ነው። ቀጥቅጭን ያደረግ እኔ አባቴን እንትን ግን ይዤ ነው። ከዛ አፈሩን ጫርካ አፈሩን ጭር እዛም ይህም የአባቴ ልምድ ማ ነው። ሌላውን ሲሰራ የነበረው ክላሽ ሲሰራ ነበር አባት ሲሰራ ነበር። ከዛ ደግሞ ይበልጥ ደግሞ እኔ ደግሞ ይሄ አንድ ግራ ማድረግ ፈጠር ሆኔ ደግሞ እዛ ደግሞ ከአባት አሻሽለ አንድ ግራን ይሄን መስራት ጀመር። አሁን መስራት ጀመር። ህብጀን እንደ አባት ክን ነበሩ ድሮ ከሳቸውም አስተዳዳሪ ያለው በፊት እንዲሁ ጠይቅ ነበር። ከዛ ደግሞ እንዴት እንደሚከስል ያን ይሄን ድንጋይ ወዴት እንደሚያለወጥ የሚቻለው በእንጨቶች እንደሆነ እንጨቶቹን ተሰብስበው ኬሚስት እንደሚሆኑ እና ያ ኬሚስት ከሰሎች ድንጋዩን ወደ ብረት እንደሚለውጡት ይህን ካጠናሁ በኋላ ስራዬን ቀጠፍኩ እና የመጀመሪያው
በዋግም የብረት ባለቤት ግኝት እኔ ነኝ። ምን ብረት አምጣ። በርግጥ ሪቻርድ ፓንክረስት የኢትዮጵያን ስለ እደ ጥበባት ባለሙያዎች ሲገልጹ በዚህ ያለ ሁኔታ የሀገር ውስጥ እደ ጥበባት እየወደቁ ጥንስስ ቴክኖሎጂ እየተዳከመ ሲሄድ የሀገሬው የእደ ጥበባት ባለሙያዎች ቁጥር እያነሰ ሄዷል፣ ጭራሹንም የራስ ምርት ለራስ መጠቀም እየጠፋ ሄዷል የሚለውን እዚህ ላይም አረጋግጠውልናል። የመጀመሪያ ደርግ እያለ የብረት ማዕደን በዋግ የሚል በኢትዮጵያ ኢንስቲትዩት ጽህፈት ቤት ጂኦሎጂስት ሜክሲኮ ትልልቆች ሰዎች ነቅኛች እንዳሉ መንገሻ እና በመልካሙ ከቤ እንትና ላሊበላ ሌላም አቶ መኮንን የሚባሉ የናዝሬት እና ይህን ነገር አግኝተው እኔን ያጅበው ሆደው ኢትዮጵያ ኢንስቲትዩት አፈሩን ድንጋውን ሰጥተን የዋግ የብረት ማዕደን የሚል በጽህፈት ቤቱ ይገኛል። ይሄ ለአንድ አገር ትልቅ ምስክርነት ነው። ጥቁር አፈር ቀይ አፈር ይሁን ነጭ አፈር ይሁን ብረት ነው። ብረት መሆኑን እንዴት አወቅ? ብረት ማባት የሕፃን ሳለው እዚህ ጭሮ አውጥቶ አፍልቶ ሰቆጣ ወረዳ ላይ ያስገብቷል ነው የምለው። ሰቆጣ ወረዳ ላይ ያስገብቶ ብረት ሆኗል። ከዛም በኋላ እኔ ከደረሱም ያንን አፈር ወስጄ ያንን ከአባቴ ካየሁት ወስጄ ባለሙያ እንትን ሲያደርጉብን ብረት ሆኗል። የአባቶቻችን አስረጃ እኛንም እያስረጀ ነው ያለው። ለቁም ነገር አልዋለም እስካሁን። እነዚህ ሰዎች መቼም ከአሜሪካ ወይም ከቻይና ብረት አምጥተው አይደለም። እኒህ ሰዎች መቆፈሪያ፣ ድሮ የምንለው ገጀሞ፣ መጥረቢያ፣ አካፋ የመሳሰለውን በተለይ ገጀሞ፣ መጥረቢያ የመሳሰሉትን የሚሰሩት ከነዚህ ነው። ከእንግዲህ ወዲያ ይችን ሀገር ነገ የምንጠይቀውን ሁሉ ብድር መላሿ ዋግ ነች ተብሎ በተገኘው ማዕደን 50 መኪና ገብቷል። 50 መኪና ያንን በማየት አንድ ነገር ካየህ ሊያበረታታ ይችላል። አሁንም አንድ ነገር ከያዝን ያን ነገር በአንድነት የምንሰራው ከሆነ ግብ እንመታለን። ግብ ማንመታው መቀለድ፣ ማፌዝ፣ አንዱ ሲሄድ አንዱን መገት ወደ ኋላ መገተት እና መሳብ ከሆነ ወደፊት አነድ ይህንን የብረት ቅልጥ ተመልክተን የብረት ንጥረ ነገር አላቸው ተብሎ ከተረጋገጠባቸው ወረዳዎች ውስጥ አንዱ ወደ ሆነው ሰቆጣ ወረዳ ቀናን። ከሰቆጣ ወረዳ በስተምስራቅ ትገኛለች ዲብርሳይል። ከሰቆጣ 50 ኪሎ ሜትር ያህል ተጉዘን ዲብርሳይል የወለደቻት ጥራሬ ወንዝን ዋስ አድርጋ ከተመሰረተችው ግሸናርዋ ጥንስስ ከተማ ደረስን። ዳቦ የረገጠን ዳቦ ተራብን እያሉ ለአመታት ሲያነሱ የኖሩ የዲብርሳይል ሰዎች በተለመደው የእንግዳ አቀባበል እሴታቸው ወደ ማዕድን ቦታው የሚያደርሱንን በቅሎዎች ይዘው ጠበቁን። ለናችሁ ሰላም ነው። አይዞ ይፈይ አሁን እየሄድን ያለ ነው ወደ ማዕድን ብረት ካለበት አካባቢ ነው። ይህ አካባቢ አክሰስ ካፒታል ሰርቪስ ካጠናቸው ቦታዎች አንዱ ነው። ይህ ቦታ ዲብርሳይል ይባላል። በሰቆጣ ወረዳ ነው የሚገኘው። ከመኪና መስመሩ ትንሽ ወጣ ብሎ ስለሚገኝ የተወሰኑ ሰዓታቶችን በበቅሎ ተጉዘን ማዕድን ቦታው ላይ እንደርሳለን። በጨው ደንደስ በርበሬ ተወደስ እንዲሉ በበቅሎዎቹ ያንን በረሃ
ተያያዝ ነው። ፀሐይዋ ጉልበቷን እያሳየችን ሄደች። የኮርቻውን ርካብ መርገጥ አቅቶናል። የኮርቻውን እጀታም መጨበጥ ተሳነን። መንገዳችን ግን ገና ነው። አሻግረን የምናየው ሰፊ በረሃ ተፈጥሮ በክርኗ የደቆሰችው ቢመስልም የአካባቢውን ቋት ሞልቶ ሀገርን የሚታደግ የዳቦ አምባ መሆን እንደሚችል መንገድ መሪዎቹ ተስፋ ያደርጋሉ። አሁንም ወደ ማዕድኑ ቦታ እየሄድን ነው፣ ግን አልደረስንም። እናንተም ከኛ ጋር ሁኑ። ቀሪው መንገድ እግራችንን የሚጠይቅ እንደሆነ ነገሩን። ቀጥ ያለውን አቀበት ተያያዝ ነው ይህን ሁሉ የምንጓዘው። ከዚህ በፊት አባቶቻችን ከመሬት ጭረው ሲያወጡበት የነበረውን ለማሳየት እንጂ አሁን እየተጓዝን ያለው ሁሉ ባለጸጋ ምድር ነው እያሉ በተስፋና በግርምት የሚያደርጉት ብልሃት ነው። ተመልካቾቻችን፣ አሁንም ጉዟችን እንደቀጠለ ነው። በጣም ቀጥ ያለ ተራራ ነው አሁን እየወጣን ያለ ነው። እንግዲህ የብረት ክምችቱ ማዕድኑ እዚህ ያለ ነው የሚባለው። ላይ ወጥተን እሱን እንመለከታለን። እናንተም ከዲር ሳይል ከተማ ጀምረን እስከዚህ ተራራው ላይ ደርሰናል። እዚህ አካባቢ ያለው የብረት ንጥረ ነገር አሁን ሳይሆን ቀደም ባሉት ዓመታትም ወይም በደርግ ጊዜ የነበረ እንደሆነ ከዚሁ ከራሳቸው አፈር የጫሩ የራሳቸውን ማረሻ ይሰሩ እንደነበር ነው የአካባቢው ነዋሪዎች የጠቆሙን። ቀጥታ ያፈሩኝ ያቆፈር ነው በእጄ ቆፍሬ ያወጣሁት። አቶ መንግስቱ ወንድም ሰቆጣ ላይ ወስዶ በደንብ ተቀርጾ ብረት ማረሻ ወጥቷል ማለት ነው። እዛ በኋላ ሌላም ሲመጡ ባለሙያዎች ሲመጡ ሌላም አለ ተብሎ ተነግረዋል። እኛም ተስፋችን ነው ጥያቄያችን አራረፍም ማለት ነው። የብሔረሰብ አስተዳደሩ ፖቴንሻሎች መካከል አንዱና በደንብ ቢሰራበትም በህብረተሰቡ ዘንድ ፋንዳሜንታል የሆነ ለውጥ ያመጣል ተብሎ የሚታሰበው የአካባቢው እጅግ በጣም መጠነ ሰፊ የሆነ የብረት ማዕድንና ሌሎች የከበሩ ድንጋዮች ናቸው። ይህ እንደተጠበቀ ሆኖ እነዚህን ፖቴንሻሎች ተጠቅሞ የህዝቡን ኑሮ ከመቀየር ጋር በተያያዘ አሁን ያለውን አፈጻጸም ስናይ እዚህ ግባ የሚባል ስራ እየተሰራበት አይደለም። ለጎጥ ለደብር ለወረዳ ቀርቶ ለሀገር ለክልል የሚበቃ ንብረት አለ ብለን ጥያቄያችን ለመንግስት አላቆረጥንም። ከጥያቄ ዘለለ የተሰራ ነገር የለም። ጠብ ያለ ነገር የለም። ከማውራት ውጭ ጠብ ያለ ከመሬት የወደገ አይደለም። መንግስት ከውጭ ብዙ ብድር ከሚያስገባ የሰው ንብረት ከሚፈልግ የዚህ ንብረት ሞልቶን ነበር። ለደብር ለጎጥ ቀርቶ ብዙ ማለማ ያለን ብዙ ሰርቶ የሚያድግ ወጣት አለን። ብዙ ጥበብ ያለ ወጣት አለን። አይደለም ለራሱ ለሀገሪቱ የሚተርፍ ንብረት ግን ተዘግቶ ነው ያለ። እንግዲህ አሁን እዛ ያለው ማንም ከ18 ዓመት በላይ ያለ ሰው እዚህ ፕሮጀክት ላይ መስራት ይችላል። ማንም ሰው ምንም ስፔሻል ስኪል የሚያስፈልገው ነገር የለም። ኦፍኮርስ ትሬን መደረግ አለበት እንደ ማንኛውም ነገር። ልክ ዌይተር መጥቶ እዚህ ትሬን መደረግ እንዳለበት ነው እንጂ ስፔሻል የሆኑ 10ና 12 ሰዎች ናቸው ስኪል የሚያስፈልገው ስፔሻላይዝድ የሆነ። ሌላውን ሁሉ በኢትዮጵያ እሱም ቢሆን ለጊዜው ነው፣ ለስድስት ወር እስከ አንድ ዓመት ነው እሱም እነሱ ትሬን የሚያደርጉት። ከዛ በኋላ ግን 100% አገን እንደ ኢትዮጵያን ኤርላይንስ በኢትዮጵያዊ ለኢትዮጵያዊ በማድረግ የሚቻል ፕሮጀክት ነው እና ምንም እዚህ ያሉ ሰዎች አሁን የምትላቸው ሁሉም ሰዎች እዚህ እንትን ላይ ኢንቮልቭ ማድረግ ይችላሉ። ትምህርትም አያስፈልግም። አንዳንድ ስራው ትምህርት አያስፈልግም። እዛ አካባቢ ያለው ልክ በተጠናው
ዶክመንት መሰረት ባለሀብቶችን ስበን እናስገባለን ብለን እናስባለን። ነገር ግን ያ ብቻ አይደለም የኛ ሀብት ብለን እናስበው። አጠቃላይ እንደ ብሔረሰብ አስተዳደር በሁሉም ወረዳ ያሉ የከበሩ ድንጋዮች፣ ብረት፣ ሴራሚክ የመሳሰሉት ነገሮች በሰፊው ተጠንተው ሳይንሳዊ የጥናት ዶክመንት ተዘጋጅቶላቸው በጣም በርካታ ባለሀብቶች ገብተው እዛ አካባቢ ያለን ስራ አጥነት፣ እዛ አካባቢ ያለን የኢኮኖሚ ችግር እና ሌሎች ችግሮችን ፋንዳሜንታሊ መቅረፍ የሚያስችል ጥናት ዶክመንት እጅግ በጣም ያስፈልገናል ብለን እናስባለን። እና እስከዚህ ድረስ እየሄድን ያለንበት ሁኔታ ነው ያለው። እኛ ወሬ አጥግበናል። በቃ ወሬ ደግሞ እንጀራ አይሆንም መሬት ላይ ጥጥ ካላለ። እንግዲህ ዝም ለትውልድ በሰማይ ለማለኝ ወተተን ማለት እንደተባለው እዚህ ያለው ፍጥረት ዳቦ እንዲበላ የሰው እንጀራ ከሚለምን እዚህ በእግራችን ረግጠን ማለት ነው በእግረ እንጀራውን በእግረ ታች ተረግጦ የሆነ ድንጋ አፈር ሸፍኖት ማለት ነው እንዳንበላ ተዘግቶ ያለ ሰው ታቶ ማለት ነው። እዚህ አካባቢ ማህበረሰብ ከበሩ ላይ ዳቦ እያለ፣ ከበሩ ላይ ወርቅ እያለ፣ ከበሩ ላይ ሀብት እያለ ለምንድን ነው በእኛ የአመራርነት ዘመን እየተሰደደ እያየን ዝም የምንለው የሚለው ነገር ውይይት ያደረግንበት ሁኔታ ነው ያለው። ይሄን ለመጠቀም መወያየት ብቻ ሳይሆን የመጀመሪያው ልንሄድበት ይገባል ብለን ያሰብነው እርምጃ እነዚህ ግለሰቦች ወይም ኩባንያዎች በዚህ ሀብት የማይጠቀሙ ከሆነ የእነዚህን ግለሰቦች ፈቃድ የመሰረዝ ጉዳይ ቅድሚያ ልንሰጠው የሚገባ ጉዳይ ነው። ካላነሰው መልካም ጸጋ በወጉ ሳይታይ ተደብቆ ትውልድ አልፎ ትውልድ እስኪመጣ ዘመን አልቆ ሌላ ዘመን እስኪተካ በተስፋ ምድር ላይ እየኖረ የድህነት ካባው ወልቆ በሀብቱ ደምቆ እንዴት ማየት ተሳነን ሲሉ ይቆጫሉ። ከዋግ ኽምራ ውስጥ ማዕድኖች አሉ። ሰው ለምን ስደት ይሄዳል የሚባል ነገር አለ። ማዕድኖች በውል አልተሰሩም። ከስደት የሚያስቀር አንድ ነገር አልወጣም። ተመክሮ አልፎ አልፎ ተመክሮ እንጂ ስደት አትሂድ ያለው የሚል ንብረት የለውም ከእጁ ተመክሮ ነው። ካሁን በኋላ ግን ይሄ ሁሉ ስራ ወጥቶ ተሰርቶ ስደት እንዲቀረፍ ልማቱ ገና አልተጀመረም። ድንግሊቱ መሬት ሀብታሚቱ ቦታ ግን እስካሁን ሰው አላገኘችም። ተረጭ ከመሆን የሰው እንጀራ ከመፈለግ ሌላም ብዙ ንብረት ስላለ እዚህ ያለው ተወጥቶ እንዲሰራ የሚል ሀሳብ ነው የማቀርበው። እዛ አካባቢ ያለ ሀብት ረግጦ የሚሰደድ ህዝብ አለን። አሁን የሚሰደድ ህዝብ አለን። ሶ ይሄን የሚሰደድ ህዝብ በአካባቢው ሀብት ተጠቅሞ አካባቢውን አልምቶ በአካባቢው ኢኮኖሚ ተጠቃሚ የሚሆንበትን ሁኔታ ማመቻቸት ቁጥር አንድ ከአካባቢው አመራር ይጠበቃል። ቁጥር ሁለት ከህዝቡ ይጠበቃል። ቁጥር ሶስት ከክልሉ አመራር ይጠበቃል። በአራተኛ ደረጃ በየደረጃ ያለ አመራር የዛን አካባቢ ችግር በአካባቢ ፖቴንሻል ተጠቅሞ ለመቅረፍ ኃላፊነት አለበት ብዬ አስባለሁ። ያ ብረት ወደ ፋብሪካ ገብቶ ምርታማ ሆኖ በሚገባ ስራ ላይ ሲውል ዳቦ እያለ ነገር ግን ይሄ ዳቦ ነው በአግባቡ ተጠቀምበት የሚለው የሚያስተባብረው በማጣቱ ዳቦ ፍለጋ በየጊዜው እየተሰደደ ነው ያለው ህዝባችን። ለሰው እኔ ሳወራ ዱቄት እያለን ዳቦ እንደመምጣት ማለት ነው። አሁን እንደዛ ነው የምናደርገው ያለ ነው። ዱቄት እያለን ኢትዮጵያ ውስጥ ዳቦ እያስመጣን ያለ ነው። በቀላሉ ዱቄቱን ዳቦ አድርገን ለሰው መስጠት ስንችል ይሄ ነው በቃ ኤግዛምፕል። በአይሮን ኦር እና በብረት ቃሉ ይለያያል እንጂ ኮንሴፕቱ አንድ ነው። ያለን ፕሮዳክት ነው የራሳችን ነው። ሌላ አሁን የሚያሳዝነው እዛ ስትሄድ የእርዳታ ስንዴዎች ምናምን ታያለ። ሰቆጣ አይቻሉ የዩኤንኤችሲአር ምናምን እና ደስ አይልም። የቢሊዮን ዶላር ንብረት ቁጭ ብለ እርዳታ ሲመጣ ያው ጥሩ አይደለም። የህብረተሰቡን የኑሮ ደረጃ እና ያለውን የአካባቢ ምቅ ሀብት ስታየው በዛም ምቅ ሀብት ተጠቅሞ አካባቢው በኢኮኖሚ ተጠቃሚ ይሆን አይደለም ያለው። ሶ ይሄ ለምንድን ነው? የዋግ ህዝብ መሰደድ ለክልሉ በጣም ክሪቲካል ችግር ነው። ለዋግ ብቻ አይደለም ችግር ሊሆን የሚችለው። የዋግ ህዝብ በኢኮኖሚ ተጠቃሚ አለመሆን የክልሉ አንድ ፓርት የኢኮኖሚ ተጠቃሚ አለመሆን ማለት ነው። የክልሉ መንግስት ፊቱ ወደዛ ዙሮ ወደኛ ብሔረሰብ አስተዳደር አዙሮ ያሉት ሀብቶች ምንድን ናቸው ብሎ መጀመሪያ በጥናት ደረጃ ማጥናት መቻል አለበት። ምንድን ናቸው? የዚህን አካባቢ ወጣት፣ የዚህን አካባቢ ሴት፣ የዚህን አካባቢ ማህበረሰብ ኢኮኖሚካሊ ለመቀየር ትራንስፎርም ለማድረግ ምንድን ነው አካባቢ ውስጥ ያሉት ሀብቶች ብሎ ትልቅ ቦታ ሰጥቶ ትልቅ የውይይት አጀንዳ አድርጎ
ትልቅ የጥናት ዶክመንት ማዘጋጀት መቻል አለበት ብዬ አስባለሁ። እዚህ ዳቦ አለ፣ እዚህ ረሃብ አለ። አሁን ለጊዜው እኛን የሚያጠቃን ግን እዚህ ያለው ረሃብ ነው። ዳቦ ለጊዜው አልተገኘም። ዳቦ እዚህ ተቀብሮ ነው ያለ። እኛን አሁን እየጎበኘን ያለው ድህነት ነው። ሌላኛው የብረት ማዕድን ክምችት በገፋለ የሚባለው በሰቆጣና ባብርግሌ መካከል የሚገኝ በጸመራ ውስጥ ሽናባ የሚባል አካባቢና ሻኩራ አካባቢ የሚገኙ ቦታዎች ናቸው። ከባህር ዳር ዩኒቨርሲቲ የከርሰ ምድር ተመራማሪዎች ጋር ወደ ቦታው አቀናን። ቦታው ላይ እንደደረስን የብረት ንጥረ ነገር አለ የሚባለውን አካባቢ ሁሉ ቆመን በግርምት ተመለከትን። መሬት ላይ የተነጠፈው አለት የብረት አረር ይመስላል። አሁን የምንገኘው ሰቆጣ ወረዳ አካባቢ ልዩ ቦታው ሽናባ ይባላል። ይህ በአካባቢው ማህበረሰብ ብረት አለ እየተባለ ይወራ ነበር። ይሄ ወሬ ወደ ተግባር ገብቶ ወደ ጥናት ገብቶ በአክሰስ ካፒታል ሰርቪስ አማካኝነት በሰቆጣና ሰቆጣ ዙሪያ አካባቢ ያሉትን ተጠንቷል። በመሆኑም ይህ አካባቢ የተቀመጥንበት የብረት ክምችት እንዳለና የብረት ንጣፍ እንዳለ ተረጋግጧል። 2005-2006 ጀምረን ያው እስካሁን በየአመቱ እየመጡ እየጎበኙ በየአመቱ እየመጡ እየሰራን እንገኛለን። ግን በየአመቱ መምጣት መሄድ መምጣት እንጂ ስራ አልተጀመረም እስካሁን። ያው ዛሬ ይመጣሉ ይጀምራሉ ስንል እስካሁን ተጀምሮ አያውቁም። ይሄ ራሱ በሙሉ ያለው ብረት ነው ተብሎ ነው የተጠናው። ማረሻ የሚሆነው እሱ፣ ገጀሞ የሚሆነው እሱ፣ መጥረቢያ የሚሆነው እሱ። ከስምንት ዓመት በፊት ከዋናው ሚኒስቴር ከማዕድንና ኤነርጂ ይመስለኛልና ባለሙያዎች መጥቶ ነበር ሲነግሩኝ ነው የተረዳሁት። በአጠቃላይ መሬቱ ማለት ይቻላል ብረት ነው። ደረጃው ይሄን ያህል ነው እንዳልንህ ላቦራቶሪ ገና አልገባም። በጠቅላላ መሬቷ መሸፈን የሚችል የብረት አብረት ማዕድን እንዳለ በትክክል ተረድተናል ነው ያሉኝ። በጣም ደስ አለኝ። እንደነገሩን ከሆነ አካባቢውን ብዙም ካሁን በፊት ባላቆም ሽናባ የሚባል አካባቢ ነው ያለ ነው። ይሄ ሽናባ አካባቢ እንደምናየው ሰፊ ኤሪያ ነው። እንደው ማለት አሁን በደንብ ካልኩሌት ተደርጎ መሰራት ቢኖርበትም በሰፊ ኤሪያ ላይ ያረፈ ነው እንደምናየው። ከዚህ አንስቶ በዛ በጀርባ ሁሉ ይጋለጣል። የተወሰነ አካባቢ ላይ ይሸፈናል ከላይ ባለው እንትን፣ ግን ውስጡ የቀጠለ ነው እንደምናየው። ውስጡ የቀጠለ ነው፣ ውስጥ ለውስጥ ይቀጠላል መሬት ለመሬት። እዚህ እንደምናየው ግን በጣም ሰፊ ኤሪያ ከበር ያደረገ ማዕድን አለ። በፊት ድንጋይ ዳቦ ነበር ይባላል ከአባቶቻችን ስንሰማ። ይህ የምንረግጠው ድንጋይ ዳቦ ነበር፣ ተቆርሶ ሲበላ ነበር ነው የሚሉት ሲሉት የነበሩት እውነት አሁን ሆኖ መሰል። አሁን ደግሞ ሲጠና ይሄ ዳቦ ነው እየተባለ ነው፣ ግን እያገኘን አይደለም እኛ እየቆረስን አይደለም። ያውና ይሄ ብረት የሚመስለው ይሄ የምታዩት ብረት የሚመስለው በሙሉ ይህ ብረት ነው። የረገጡት ያለ ነው በሙሉ ይሄ ዙሪያው ብረት ነውና፣ ግን ይህ ቢሰራና እንትን ቢል ግን ከድህነት እንወጣ ነበር የሚል ሀሳብ ስላለኝ ነው። ሲሰራ መጀመሪያ ምልክቶቹ ናቸው የሚታዩ፣ ምልክቶቹ ይታያሉ። ከምልክቶቹ ተነስቶ ጥናት ይካሄዳል።
ሁለት ኦፕሽን ነው ያለው። አንዳንዴ በጣም ጥሩ ይገኝና አዋጭ ይሆናል። ታዋጭነቱ ከተገኘ ሳስቴይነብል ነው፣ ለብዙ ጊዜ የሚያሰራ ብዙ ፖቴንሻል ይሆን ለሀገርም ለምን የሚጠቅም በነገራችን ከድህነት የሚያወጣ ነው። ኤክስፕሎሬሽኑ ላይ የሰው ኃይል መኪና እዛ ተመድቦ ምን ብረት ትወስዳለህ፣ ሳምፕል ትወስዳለህ፣ ታስመረምራለህ። ያ ሲረጋገጥ ያኔ ፕሮጀክቱን ማስነሳት፣ ፋይናንስ ማምጣት፣ ፓርትነር ማምጣት፣ ከዛ በኋላም እንከታተለው ስራ አለ። ብረት ማዕድን ማግኘቱ ቢ ሁለት ዓመት ፈጅቷል። ከዛ በኋላ ደግሞ እዛ ቦታ ላይ ብረቱን ማስመርመር፣ ቁፋሮ፣ ምን ያህል ብረት አለ ማረጋገጥ፣ ፕሮሴሶች አሉ። አጠቃላይ ስራኛ አሁን የዛሬ 8-9 ዓመት ሞሮ ለሴ ሁሉ ነገር ተረጋግጦ ኢንቨስተር ሁሉ በቃ ስራ ለመግባት ፈቃደኛ የሆነ ኢንቨስተር መጥቶ በቃ በቂ ኳንቲቲ ምንም አለ ኢንቨስት አድርጎ ስራ ለመጀመር በቂ መረጃ ነበረ። አንድ ዓመት ለውጭ ምንዛሬ ለብረት ግዢ ለውጭ ምንዛሬ የምናወጣው ዋጋ እንደው ለምንዛሬ ብቻ የምናወጣው ዋጋ በእርግጠኝነት የዚህን ጥናቱን ሁሉ ይሸፍንልን ነበር። እስከዛ ድረስ መካሄድ መቻል አለበት። ነገራችን ምንድን ነው? ውሳኔ ሰጪዎችም በዚህ ደረጃ መመቻል አለባቸው። የተለያዩ መዋቅሮች አሉ። በዚህ ደረጃ በመንግስት ደረጃ የተለያዩ መዋቅሮች አሉ። እነሱ በተለይ የማዕድን ሚኒስተሩ በዚህ በጣም ሰፊ ስራ ሊሰራ ይገባል። እንደ ክልል ደግሞ ልክ እንደ አንድ ክልል ደግሞ የማዕድን ቢሮ ሰፊ ጊዜ ወስዶ ባለሙያዎችን አሳትፎ ምን ብሎ በጣም ሰፊ ጊዜ ወስዶ ጥናት ሰቆጣ ከተማ በስተ ሰሜን አቅጣጫ ገጻችንን መለስን። ከዝቋላ ወረዳ ጽዝቃ ከተማ ወደ ደቡብ ምስራቅ አቅጣጫ ተጓዝን፣ ወደ ስሬል ሊባኖስ። ስሬል በሰቆጣ ወረዳ የምትገኝ ስትሆን ከፍተኛ የብረት ማዕድን ክምችት እንዳላት አክሰስ ካፒታል ሰርቪስ በተባለ ኩባንያ በኩል በባለሙያ ተጠንቶ ይተናት። አሁን የምንገኘው በሰቆጣ ወረዳ ስር የምትገኘው ስሬል ሊባኖስ ነው። ስሬል ሊባኖስ የዳቦ ቅርጫት እየተባለች ትጠራለች። ነገር ግን ቅርጫቱ አልተከፈተም። ይህ የሆነበት ምክንያት ስሬል ከፍተኛ የብረት ንጥረ ነገር ተከማችቶ ይገኛል። ለዚህም ማረጋገጫው የተለያዩ የጂኦሎጂስቶች ወይም የብረት አጥኚዎች ብረት እንዳለ አረጋግጠዋል። ወደ ስራ ግን እስከ ዛሬ ድረስ አልተገባም። ያው ድሮ ጀምሮ በቃ ቢያንስ 10 ምናምን አመት ከዛ በላይ ማለት ነው። እነዚህ ሌላ ጥናቱ እየጠኑ ማለት ነው የሚያጠኑ ሰዎች መጥተው ነበሩ። ከዛ ግን ይሄ ብረት ማዕድን አለ እያሉ መሄድ ነው እንጂ ተግባራዊ አያደርጉ ብቻም ሳይሆን እነዛ ጥናት የሚያደርጉን ብቻ ሳይሆን መንግስት ደግሞ ይሄን ትኩረት አያደርግም። አንድ ደግሞ ይሄ ብረት ማዕድኑ ምርት አይነካም፣ እርሻ አይነካ ማለት ነው፣ ነፃ ነው። እንደገና ደግሞ በስፋት ነው ያለው። ይሄ ያው ህብረተሰቡ ወደ ሀገሩ እንዳይጠቀም በቃ ማለት ይሄን የሚሰራ ሰው ድርጅት ታቶ ማለት ነው ወደ ስደት እየሄዱ ነው ያለው ህብረተሰቡ እዛው እንዳይጠቀም። ምክንያቱም ምንድነው አሁን ነገም ዛሬም ያው ማዕድን አለ ይባላል፣ ማዕድን አለ ይባላል፣ ግን ተግባራዊ የሚያደርግ ግን የሚያይ አካል የለም። ብረቱ አሁን ለምሳሌ ይሄ ብረቱ ትክክለኛ ቢፈጠር ስራው ተግባራዊ ቢሆን አንደኛ ህዝቡ ደስተኛ ነው፣ ከስደትም ቀርቶ እዚህ ስራ ይፈጠራል፣ ስራ ፈጠራ ይፈጠራል ማለት ነው። እና በዚህ ደስተኛ ነው የሚሆነው ህብረተሰቡ ራሱ እንኳን ቀርቶ ለሀገርና ለፌዴራል ለክልል ለዞን ወደ ውጭ ራሱ ኤክስፖርት ማድረግ ይቻላል። ይሄ በትክክል ከተሰራ ማለት ነው እና ይቻላል፣ መርዳት እንችላለን። ጎረቤት ሀገሮችን መርዳት እንችል ነበር ለራሳችን እናብቅተን ማለት ነው፣ ብቁ ሆኖ ማለት ነው። ተስፋ አለን ለወደፊቱ፣ እኛ እኮ ተስፋ አለን። ትክክለኛ ሰው የሚፈጠር እንደዚህ ምሁር ከተፈጠረ እኮ ተስፋ አለን እኛ እና ራሳችን እንችላለን የሚል ተስፋ ነው ያለ። ላሊበላ ጀምሮ ስንመጣ ያየሁት ነበረ የተፈጥሮ ወይም የስነ ምድር አቀማመጡ ምናልባት በኢትዮጵያ ካሉን የተለያዩ ቦታዎች ለየት ብሎ የምናገኘው አንዱ የተለየ አካባቢ ነው። ከዛ በተጨማሪ ምናልባት እኛ አሁን በማለዳው ምልከታችን ስላላገኘ ነው ይሆናል እንጂ
በእኛ በአለት ሳይንስ ውስጥ ሶስቱም የተፈጥሮ አለቶች ንብርብር አለት፣ ቅልጤ አለትና ልውጤ አለት እንላቸው አሉ። ሶስቱም የአለት አይነቶች በዚህ አካባቢ ይገኛሉ። በደንብ በተሻለ ሁኔታ በምድር ላይ ጎልተው ይታያሉ። ከዛ በተጨማሪ እንግዲህ ይሄንን የብረት ማዕድን እየተመለከትን ያለ ነው በዚህ ንብርብር አለት በምንለው ነው። በእንግሊዘኛው ሳንድስቶን የተለያዩ አሸዋማ አለት ዝርያዎች አሉ። ከዛ ውስጥ ኮንግሎሜሬት እና ሳንድስቶን በሚባለው በሁለቱ ላይ ነው። እነዚህም አፈጣጠራቸውም ከሁለቱ የተለየ ስለሆነ የብረት ማዕድናት በባህሪያቸው በዓለም አቀፍ ተሞክሮም የብረት ማዕድናት የሚመርጡት አለት ንብርብር አለቱ ነው። ማንኛውም ነገር የሚፈልጉ ለራሱ ለዛ ለማሽኑ ራሱ ብዙ ነገር አንገዛም። አሁን ለምሳሌ አሸዋን ገዛም አፈራን ገዛም እዛው ነው ያለው። ይሄም ስላለ እኛ ሌላ ምን ቸገረው የለም። ይሄ ድርጅቱ ማለት ይሄ ብረቱ ከተከፈተ ማለት ነው። እንዳየነው መሰረተ ልማቱ ጥሩ ነው፣ መንገድ ይገባል። እንግዲህ አንዱ የማዕድን ፍለጋ የማዕድን ልማት ማነቆ ነው ተብሎ እስካሁን የሚወራ የነበረው መንገድ ነው። መንገድ ደግሞ ከተገኘ ሌሎች መሰረተ ልማቶች፣ ውሃ ይፈልጋል። ማዕድን ብዙ ጊዜ ማዕድን ማውጣት ኤሌክትሪክ ይፈልጋል። እነዛን ነገሮች አመቻችቶ አንድ እርምጃ ሄድ ብሎ መስራት ያስፈልጋል። ያኛው የስሬላ አካባቢ የተጠናው የብረት ንጥረ ነገር ክምችት ያለበት አካባቢ ደግሞ ይሄ ነው። ለምሳሌ ያህል የአክሰስ ካፒታል ሰርቪስ እዚህ አካባቢ በከፍተኛ ደረጃ አጥንቶ ውጤቱንም አረጋግጧል። በተደጋጋሚ በተለያዩ ቦታዎችም እንደነገርናችሁ የብረቱ አይነትም ሄማታይት ነው ብሎ ከጥናቱ ላይ ተረጋግጦ ተቀምጧል። የብረት ማዕድን የሚገኝባቸው ብዙ አይነት ማዕድናት አሉ። ሄማታይት አንደኛው ነው። ማግኔታይት አለ፣ ሊሞናይት የሚባል አለ፣ ሲድራይት የሚባል አለ። እነዚህ ሄማታይት እና ማግኔታይት ናቸው፣ ኦክሳይዶች ናቸው። ብረት ከኦክሲጅን ጋር ተጣምሮ የሚፈጥራቸው አይነት ነገር ናቸው። ወደ ኬሚስትሪው ስንገባ የሊሞናይት ደግሞ ብረት ኦክሲጅን እና የሃይድሮክሳይድ ወተር ውሃ ጋር ያዘለ ነገር አይነት የብረት መጠን ያለበት ነው። ሲድራይት የሚባል አለ፣ አንካራይት የሚባል አለ። የካርቦኔት ኮንተንት ያላቸው እሱ ጋር የተያያዘ ያላቸው አሉ። ተርጃይት የሚባልም አለ የብረት መጠንና ውስጥ ሌሎችም አሉ። እንደዚህ ብረት የሚይዙ ማዕድናት ብዙ አይነት ናቸው። ከነሱ ውስጥ በጣም ሴሌክቲቭ በጣም ፕሪፈሪብል የሚባሉት የሄማታይትና ማግኔታይት ናቸው። በጣም የበለጠ ብዙ ኦር ብዙ ብረት የሚይዙ የማዕድን አይነታትና ከሁለቱ ውስጥ ወደ ፋብሪካ ገብቶ ፕሮሰስ ለማድረግ ቀላሉ የሚባለው ደግሞ ሄማታይት ነው። እዚህ ያለው ማዕድን ኦብቪየስሊ ሄማታይት ነው። ይሄ ማዕድን አይነት ነው ያለው። እውነት ለመናገር እስካሁን ባደረግነው ምልከታ የብረት ማዕድን በዚህ ደረጃ ኤክስፖዝድ ሆኖ ወይም ወጥቶ የታየበት አካባቢ የለም። ምናልባት እንግዲህ የብረት ማዕድንን ስለ ብረት ማዕድን ማውራት ከፈለግን እንግዲህ በሁለት ሳይንሳዊ መሰረቶች ነው ልናወራ የምንችለው። አንደኛው አካላዊ ባህሪውን በመመልከት ነው። ሁለተኛው ደግሞ ውስጣዊ ባህሪ ወይም ደግሞ ኬሚካል አናሊሲስ በቤተ ሙከራ በሚደረገው ውጤት ነው ስለ ብረት ማዕድን ልንናገር የምንችለው። አሁን ባለው ነባራዊ ሁኔታ እንግዲህ ልንሰራ የምንችለው ልንመለከት የምንችለው የአካላዊ ባህሪውን መሰረት በማድረግ ነው። አካላዊ ባህሪዎች ውስጥ አንዱ ክብደቱ ነው። የብረት ማዕድን እንደሚታወቀው ከሌሎቹ ማዕድናት ከሌሎቹ አለቶችም ለየት ብሎ ከበድ ብሎ ይታያል በዴንሲቲው። ሁለተኛው በከለሩ ነው፣ መልኩ የተለየ ነው። ሶስተኛው ደግሞ ከሌሎች አለቶች ጋር ያለው ግንኙነት ነው። ከአለቶቹ ጋር በተለይ ይዞት ካለው ከተፈጠረበት አለት ከሳንድስቶኑ ጋር ወይም እዚህ ኮንግሎሜሬት የሚመስሉ ነገሮች አሉ፣ ከነሱ ጋር ያለው ግንኙነት እንግዲህ በእነዚህ በሶስት አካላዊ ባህሪያት ስለ ብረቱ ልንናገር እንችላለን። እንዳየነው ብረቱ ለአይን በሚስብ ሁኔታ እንደዚህ ጎልተው ይታያል። ከማህፀኗ አምባ የተቆለለ ብረት ጸንሳለች፣ ጠግቦ ማደር ሲቻል ሀብት በበረሃ ተበትኗል እየተባለች ይወራላታል ዝቋላ ወረዳ። ጉዟችን ወደዛው ሆኗል።
በተራራው መሃል ተሰንጥቆ የወጣው አውራ ጎዳና ተራራውን መቀነት የታጠቀ አስመስሎታል። ዝቋላ ወረዳ አካባቢ በስፋት ሰቆጣ ማይኒንግ የግል ኩባንያና ዳክሰስ ኢንዱስትሪያል የግል ኩባንያ ተሰማርተውበታል። ዝቋላ ወረዳ አካባቢ የሚገኝ አካባቢ ነው። ሰቆጣ ማይኒንግ ፕሮጀክት እዚህ አካባቢ ሳይቱን አርጎ ፍናቱን ያካሄደበት ነው። ወንዙ በመቁረጡ ምክንያት ሙሉ ገጹን ለማየት ችለናል። ከላይኛው የላይኛው ገጽታውን ብቻ ነበር የምናየው ትናንት እንዳየው። ዛሬ የውስጡ ይዘቱ ምን ይመስላል፣ ውስጥ ላይ ያለው አጠቃላይ ምን ይመስላል የሚለው ነገር ለማየት ችለናልና ባለው ባየነው እይታ መጠን ጥሩ ፖቴንሻል የሚባል በተለይ በክምችት መጠን ብዙ ክምችት ያለው አይነት ነገር ይታያል። ይሄ የተከማቸው ነገር እያንዳንዱ ከላይ ጀምሮ እስከ ታች ድረስ በሚያክል የብረት ፐርሰንት እንግዲህ የራሱ ፐርሰንት አለው ብረት በፐርሰንት ነው እንግዲህ ኤስቲሜት የሚደረገው። ስለዚህ ምን ያክል ፐርሰንት ተከማችቷል የሚለውን ነገር ደግሞ የራሱ ቻለ የላብራቶሪ ሂደት አለ። በዚያ ምርመራ ውጤት ምን ያክል እንደተገኘ ያው ጥናቱ አሁን ያጠናው ድርጅቱ በተለይ አሁን እስካሁን ድረስ ጥናት ያደረገው ድርጅት ባጠናው ልክ በዛ በዝርዝር ዲቴይል ሂደው አጥንተውትና አዋጭነቱ በጣም በትክክል አሁን ባለው ገበያ አዋጭነት በትክክል ተሰርቶ ከሆነ እንግዲህ ይሄ እዚህ ያለው በጣም ጥሩ ውጤት ያለው ነገር በሁለትና ሶስት አመት እንጨርሳለን ያልነው ኦልሞስት 6 አመት ነው የፈጀብን። ብዙ ህንዶችን ኢንቮልቭ አድርገናል፣ ጀርመኖችን ኢንቮልቭ አድርገናል፣ ቻይናዎችን ኢንቮልቭ አድርገናል ለኤክስፕሎሬሽኑ ስራ ማለት ነው። እና ብዙ ቁፋሮ አለ፣ ዲቴሎቹ እንትላሉ። ግን በጣም ከባድ ነው። ኤክስፕሎሬሽን ሪስኪ ነው። እዚህ ቆፍር የምታገኘው አታውቅም፣ እዛ ቆፍር የምታገኘው አታውቅም። እና ብዙ ጊዜ ነው የፈጀው፣ በጣም በጣም ብዙ ጊዜ ነው የፈጀው እና ብዙ ገንዘብ። ሾው አገኘ። ይህ ቦታ በጣም የሚገርም ነው። የከርሰ ምድር ተመራማሪው ወይም ጂኦሎጂስቱ እንደሚነግረን ይህ የምናየው በሙሉ ይሄ ብረት እንደሆነ ነው። ይህ አካባቢ እንደምናየው ነው። በነገራችን ላይ ባይዘወይ አሁን ብረትን አሰብን እንጂ ብዙ ማዕድናት ያሉበት እንትን ነው። በተለያየ መረጃ እንደምናገኝ ወርቅ እኮ ወንዝ እንደዚህ አይነት ወንዝ ውስጥ ወርቅ የሚለቅሙ አካባቢዎት ያለበት ነው። ወርቅ እዚህ ጋር ይለቀማል። ይሄ ወርቅ የት መጣ? የሆነ ቦታ ላይ ነው የመጣ ተጓጉዞ። ያ ቦታ የት ላይ ነው ያለ? ተው ጥናቱ መስራት መቻል አለ። በሰፊ ጥናት እዛ ወደ ማውጣት መገባት አለ። ይሄ ብረት ማደን እያየን ነው። ባለሀብቶች እናጥና ብሎ ሲገቡ ቶሎ አጥኑ፣ ምንም ቢሮክራሲ ሳይፈጠር መንግስት ቶሎ አጥኑልን ሂዱ። ማዕድን ለአንድ ሀገር እድገት ወሳኝ ሚና ይጫወታል። ከማን ምን ይጠበቃል የሚል ነገር ልናነሳ እንችላለን። ነው ነገራችን ላይ በጣም በሰፊ ማየት መቻል ያለብን እያንዳንዱ አካል ድርሻ አለ። ባለሀብቶችም የፍለጋ ጥናቱን ከጨረሱ በኋላ እንደገና የማውጣት ፍቃድም ተቀብለው ለተወሰኑ አርሶ አደሮች ካሳም ከፍለዋል። ቢሆንም ግን ቅሉ እስካሁን ድረስ ወደ ስራ አልተገባም። ባለሀብቱ በነገራችን ላይ ባለሀብቱ መስራት ያለበት ተብሎ መታመን ያለበት ምንድን ነው? ገንዘብ ለማግኘት ብቻ አይደለም ማለት የተለይ በዚህ ከዚህ የተለየ ስራ ቢሰራ ገንዘብ ሊያገኝ ይችላል። በዚህ ኢንቨስት ባደርግ ግን ለህብረተሰቡና ለሀገሪቱ ምን ያህል ጥቅም አስገኛለሁ? ዳክሰስ ኢንዱስትሪያል የግል ኩባንያ ጽና ቆላ የሚባለውን ቦታ እያጠና ይገኛል። የዚህኛው በጣም ጥሩ እንትን አለው፣ ብረት አለው። አዎ፣ ወደዚህ ደግሞ አለፍ ስትል ደግሞ እዚህ አካባቢ ደግሞ እንዲህ ይጠፋል። እዚህ አካባቢ ይገኛል። በዚህ ደረጃ ይቀጥላል ወደዚህ እስከ ላይ ድረስ እስከ ላይ እስከ አናቱ ድረስ የአለቶቹ ስብባሪ
ከትንሽ በጣም ደቃ ከሚባሉት ክላይ እንደዋል ከዛ ጀምሮ እስከ ትልልቅ ሳይዝ ያላቸው ትልልቅ ፈርማ እንደያካባቢ ሁኔታ እንደነባራ ሁኔታ ባለማችን ብዙ የብረታ ነቶች አሉ። ንብረራት ጋር የሚገኙ እስካሁን ድረስ የባንድ ዳይረም ኢንፎርሜሽን ይባላል የተለያዩ ወታዎች ላይ ፈጠረ አላጎማ ይባላል ላይም ፕሮሰሲንግ ስራ ላይ ነው የተሰማራሁት። አንድ ፋብሪካ አምቦ ላይ አለ ሰንቀሌ ኖራ ፋብሪካ ይባላል። አንድ ደግሞ እዚህ አዲስ አበባ ኢንዱስትሪ ዞን ለዚህ በላይ ፕሮሰሲንግ ላይ ተሰማራ ስራ አለ። በአሁኑ ሰዓት ለግብርና አሲዳማ አፈርን ማከሚያ የሚሆን ላይም ግንባር ቀደም አምራችና አቅራቢ ከሆኑት መካከለኛ ነን። ከዚህ ባለፈ ደግሞ እንግዲህ ተጨማሪ ኢንቨስትመንት በተወለድኩበት አካባቢ ዋግ ላይ ከፍተኛ የሆነ የማዕድን ክምችት ስላለ የብረት ማውጣት ስራ ላይ ለመሰማራት ዳካሶስ ኢንዱስትሪ ሃላፊነት የተወሰነ የግል ማህበር የሚባል ኩባንያ በማቋቋም እዛ ላይ እንግዲህ የምርመራ ኤክስፕሎሬሽን ፈቃድ ወስደናል። ስለዚህ ሁለት ዓመት ነው ገና ለሶስተኛ ጊዜ በ2019 ጃንዋሪ 2012 ጥር አካባቢ ሄድን ብዙ ነገሮችን አመቻቸን። ከዛ በኋላ ሁለተኛ ስራችን ግንቦት ላይ ስንል የኮሮና ኬዝ መጣና ባላገሩም ዛካቢ ያለው ነዋሪው አርሶ አደሩ ትንሽ ኦፌንድድ ይሆናል የከተማ ሰው ሲያይም በሚል ነው። እኛ እንኳን እውነቱን ለመናገር ከኮሮና ጋር የተያዘውን ሪስክ ለመውሰድ ብዙም ችግር አልነበረብንም፣ ግን ለአካባቢ ጥሩ አይደለም በሚል ከመሰራሩ ጋር ተነጋግረ ቆየ። አሁን በዚሁ ላይ ነው ያለ ነው። በዚህ ደረጃ ገብተናል ወደ ማውጣት ይደረግ ወደ ማምረት ይደረግ ካልገባነ እንደምናውቀው ነው የሚያክል በየቀኑ የምናወጣው ወጭ ለውጭ በጣም በየአመቱ ጭም እጥፍ በየአመቱ እጥፍ እየጨመረ ነው እየሄደ ያለና በዛ ደረጃ ስለሆነ እኔ በጣም በዚህ ደረጃ ያሉ ካምፓኒዎችን መደገፍ ማበረታታት መሄድ መቻል ይኖርብን መሄድ መቻል ኢቭን የጥናት እንኳን የሚጎለው ነገር ካለ ለምሳሌ ካጠኑ ጥናት ውስጥ የሚጎለው ነገር ካለ በጎን ገብቶ የማገዝ አይ ከዚህ አንፃር ይሄን በዚህ መልኩ ተከብቶ የሚል ነገር አገዙ ተለም ወደ ስራ ገብተው እኛ 10 አመት በፊት ጀመርነው። ከ10 አመት በፊት ሰቆጣን ነበር መጀመሪያ ወደ ደቡብም ሄደናል ዌስትም ሄደናል የተለያዩ ቦታዎች ነው የሄድነው። ከዛ በኋላ ነው 2 አመት ከግማሽ አካባቢ በኋላ ሰቆጣ ይሻላል ብለን ነው የወሰነውና የኤክስፕሎሬሽን ላይሰንስ የወሰነው የዛሬ 7 አመት። የሰቆጣው ከሌሎቹ ኳሊቲ ሰጥቻለሁ እንጂ ከዛ በፊት 2 አመት አካባቢ ፈልገናል ኢትዮጵያ አዳርሰናል ማለት ይችላል። ተቀላላ የሰቆጣ ተሽሎ በቦታም በኳሊቲም ተሽሎ ነው የተገኘው የሰቆጣ ኳሊቲ ማለት ነው። ሰቆጣ ማይኒንግ ኃላፊነቱ የተወሰነ የግል ኩባንያ በሰቆጣና በዝቋላ ወረዳ መካከል ቁዙ እየተባለ የሚጠራው ቦታ የብረት ማዕድን ክምችት እንዳለ ያስጠናው ጥናት ያመለክታል። የኢትዮ ጣሊያን ኩባንያ የሆነው ሰቆጣ ማይኒንግ ፕሮጀክት ከፍተኛ የብረት ንጥረ ነገር ክምችት እንዳለ አረጋግጧል። ይህ አካባቢ በሰቆጣና በዝቋላ መካከል የሚገኝ ድንበር ቦታ ነው። በሁለቱም ወረዳዎች ያለው አካባቢ ይሄ ዙሪያውን የምንመለከተው በሙሉ የብረት ንጥረ ነገሩ ከፍተኛ ክምችት እንደሆነ አረጋግጧል። ሰቆጣ ማይኒንግ ኃላፊነቱ የተወሰነ የግል ማህበር ከአሰሳውን ለበርካታ አመታት ትልቅ በጀት አሎኬት አድርጎ ከጨረሰ በኋላ እንግዲህ በሰቆጣ ዙሪያና በዝቋላ መካከል በሚገኙ 6 ቀበሌዎች ብረቱን አግኝቶ ወደ ማምረስ ስራ የገባበት ስቴፕ ነበር። ከሳውን እንደጨረሰ ከዛ በኋላ ወደ ማምረስ ስራ ማስገባት የሚያስችል ፈቃድ ከማዕድን ሚኒስቴር ይዞ ወደኛ ጋር ነው የመጣው። ن
እኛ ጋር ከመጣ በኋላ እዛም ላይ ስቴፖች አሉ። ቱርናመንት ስራ ከመግባቱ በፊት መጀመሪያ እዛ አካባቢ ለሚነሱ አርሶ አደሮች ማቋቋሚያ ሊሆን የሚችል ለሶሻል ሰርቪስ ሊሆን የሚችል በጀት የሚለቅበት ሁኔታ ነው የነበረው። ወደ 360 ሺህ ብር ባንክ ላይ ያስገባበት ሁኔታ ነው የነበረው። ይሄን ካስገባ በኋላ ቀጥሎ የሚመጣው ስቴፕ የግንባታ ፈቃድ ከስራና ከተማ ልማት ቤቶች ኮንስትራክሽን መምሪያ እና እንዲሁም ከገጠር መሬት አስተዳደርና አጠቃቀም መምሪያ የአካባቢ ተጽዕኖ ጥናት ወስዶ የግንባታ ፈቃድ ማውጣት ነበረበት። እሱን ያወጣበት ሁኔታ ነው የነበረው። ይሄን የግንባታ ፈቃድ ካወጣ በኋላ ለአርሶ አደሮቹ ካሳ ተከፍሎ ወደ ስራ መግባት ሊጀምር ሲል ምን በማይታወቅ ምክንያት እዛ አካባቢ የጠፋበት ሁኔታ ነው የነበረው። ትልቁ ችግር የሜንሽን ያደረኩት ነው። ኢምፖርት ሳብስቲትዩት ነን እኛ ስንላቸው ባንኮች ቅድሚያ ለኤክስፖርት ነው ገንዘብ የሚያበድሩት። ዶላር ያመጣል፣ ዩኤስ ዶላር ያመጣል ፎሬን ከረንሲ ተብሎ ማለት ነው። ይሄ ትልቅ ክርክር ነበር። ከኃይለ ማርያም ጋርም በፊት ከነበረው ሚኒስተር ጋርም ተነጋግረን እነሱ ነው ደብዳቤ ጻፉ ለልማት ባንክ። ይሄ ፕሮጀክት ኢምፖርት ሳብስቲትዩት ስለሆነ እንደ ኤክስፖርት እዩት ተብሎ ማለት ነው ደብዳቤ ተጽፎ ነበር ከማዕድን ወደ ልማት ባንክ። በዛ መሰረት እነሱ እሺ ብሎ እሱን ለማጽደቅ ኦልሞስት 2 ዓመት ነው የፈጀባቸው። ከዛ ጸደቀ። ከዛ የኢትዮጵያ ዴቨሎፕመንት ባንክ ጋር ባለው ውለታ መሰረት ባለሀብቱ 25% ሊያወጣ ቀሪውን 75% የዴቨሎፕመንት ባንክ ብር ሊሰጠው ከዛ ማሽነሪዎችን ሊገዛ እንዲህ አይነት ውል ነበር። ባለሀብቱ ባለችው የች 25% በተባለው ክሬሸር ገዝቷል። ትልቅ ክሬሸር ገዝቷል። ዴቨሎፕመንት ባንክ ደግሞ እፈጣሃለሁ ነው ያለው። ሲጸድቅ ምን አሉ? በቃ ይሄኛው እንደ ኤክስፖርት ለምናየው ኢንተረስቱን ወደ 8% 12% ለልማት ባንክ የሚያበድረው 8% እንዲወርድ 70-30 ደግሞ የሆነው 80-20 እንዲሆን ወሰኑልን ማለት ነው። ትልቅ የሰራነው ስራ እና ጊዜ ፈጀው ይሄ ነው። ሁለተኛው ደግሞ ያው የዶላር ችግር ነው። ዶላር የለንም ፎሬን ከረንሲ ለብድር። እሱ ነው ለምን ቅድሚያ አሁን እንዳልኩት ነው ቅድሚያ ለኤክስፖርት ሲሰጥ ስለነበር። ግን አሁን ብዙ ነገር የተለወጠ ስለሆነ የዛሬ 2 ሳምንት አነጋግራቸው ለልማት ባንክ ሬዲ ነን ገንዘብ አለን ብለውናል ለብድሩ ማለት ነው። እሺ ብለናቸዋል። እንግዲህ በዛ መሰረት አሁን እየሄድንበት ነው ያለነው። ሰቆጣ ማይኒንግን በተመለከተ በአግባቡ አጥንቷል። ደረጃውን የጠበቀ ጥናት አካሂዷል። የቁፋሮ የድሪሊንግ ስራ ባካሄድም ከድሪሊንግ በተሻለ ሁኔታ ከናቹራል ተፈጥሮ ራሷ በከፈተችው ከዛ ላይ ጥሩ ናሙናዎች ወስዶ 5 ላብራቶሪ ነው ያስመረመረው። 5 ላብራቶሪ መጨረሻ ላይ የቻይናውን ነው የመረጠው። ለምን የቻይናውን መረጣ? ኤምአርአርፒ ቴክኖሎጂ አዲስ ቴክኖሎጂ ነው። ማግኔታይዝ ይሄ ማለት ከዛ በኋላ ለመጀመር ካልተሳሳትኩ ወደ በወቅቱ እንግዲህ ዛሬ ከፍ ማለት ይችላል ኢኒሻል ካፒታሉ ወደ 400 ምናምን ሚሊዮን አካባቢ ነበረ። ከዛም ከፍ አርጎታል። ግን ያችን የኢትዮጵያን ብር ማን ነው ወደ ዶላር ለውጦለት እቃውን ገዝቶ የሚያመጣው? በዚህ መሃል ቅድም ያልከው የህብረተሰቡ ቅሬታ ትክክል ነው። የዋሽታ ሆኗል። ያስ በዳታው ላይ 152 ሚሊዮን ቶን እንዳለን ነው የምናውቀው። 152 ሚሊዮን ቶን ከዛ በላይ ነው እንጂ ከዛ በታች የለም። ለምን? ይሄ በአንዱ ብሎክ ነው የትልቁ ብሎክ። ሁለተኛው ብሎክ ላይ የዚህ እጥፍ ቢሆን እንኳን 300 እስከ 500 ሚሊዮን ቶን አለን ብለን ነው የምንገምተው። እውነቱን ለመናገር ነዳጅ ወይ ሌላ ነገር ከራጣ በስተቀር ከዚህ የተሻለ ላይ የሚተካ ወደፊትና ወደ ኋላ ያለው ኢንቴግሬሽን ምንድን ነው? ለብዙ እዚህ ኢምፖርት ለሚያደርጉ ፋብሪካዎች ግብአት ነው። ምንም ወዲህ ወዲያ ልትል የምትችለው ፕሮጀክት አይደለም። በማናቸው መመዘኛበት መዘን ይህ የሚያጠያይቅ አይደለም። ይሄ የክልሉን ኢኮኖሚ የሚቀይር ፕሮጀክት ነው። የአካባቢው የምታውቁት ነው። አካባቢውን የሚቀይር ፕሮጀክት ነው ማለት በቢሊዮን ዶላሮች ሜቢ 30 ቢሊዮን እኛ ከላይ ያየነው እንኳን የመቶ ሚሊዮን ቶን ሜቢ 50 ቢሊዮን ሜቢ 100 ቢሊዮን ሜቢ 200 ቢሊዮን ዶላር ሀብት አለ እዛ ጋ። እሺ በኢትዮጵያ እንዲህ አይነት ዶላር አሁን እኛ እኮ 1 ቢሊዮን ዶላር ብርቃችን ነው። መንግስት በየአመቱ 700 እና 800 ሚሊዮን ዶላር የሚያወጣ ከሆነ ለብረት እንደ ድንጋይ ከሰላሉት ደግሞ ወደ 225 ሚሊዮን ዶላር ያወጣል በአመት።
የዛን አካባቢ ማህበረሰብ ከአካባቢ ፖቴንሻል ሳይወጣ በአካባቢ ፖቴንሻል ብቻ በቂ ሆነ የኢኮኖሚ ተጠቃሚ ማድረግ የሚያስችል አቅም ለመፍጠር ነው። በቃ ማንኛውንም ፋብሪካ ከብረትና ብረት ነክ ነገሮች ጋር የተያያዘ ነው። ስለዚህ ብረትን የበለጠ መጠቀም ማለት አገርን የበለጠ ማሳደግ ስለሚሆን በምንም አይነት ሊራብ የማይገባ ህዝብ እየተራበ ያገኘነውን ዲፖዚት በሙሉ በአራት ሜትር ይዘን ነው በአራት ሜትር ይዘነው 100 ሚሊዮን ቶን አለ። ይሄ ማለት እቺ ብቻ ይሄ ብቻ በቃ ለሰላም ሳመት የኢትዮጵያ ብረት አቅርቦት አለ እዛ ጋር በአንድ ቦታ ላይ ከአንድ ክልል ለአንድ ቦታ ሁለት ድጋፍ ደብዳቤ ተመጣው። ክቡር አቶ ተመስገን ጥሩንም ደብዳቤውን ልከዋል። ስለዚህ የአክሰስ ካፒታልን ካላለ ሁለቱን ጎን ለጎን ማየት አይቻልም ነበር። ጎን ኦኬ ጥሩ